ሰላም ሰላም እንዴት ናችሁ? ውድ የየትም ቴክ ቲዩብ ተከታታዮች ለቻናላችን አዲስ ከሆኑ ፕሊዝ ሰብስክራይብ፣ ላይክ፣ ሼር ያድርጉልን። ዛሬ ደግሞ ስለ ኤክሴል ሺት እንማማራለን። እንዴት ነው ድሮፕ ዳውን በተን ማስገባት የሚቻለው፣ ድሮፕ ዳውን ሊስት ማድረግ የምንችለው። ለምሳሌ እዚህ ጋር እንደምታዩት ፈርስት ላስት ኔም እና ፈርስት ኔም አለ። ስማቸው ሰራተኞች ናቸው እና በተለያየ ሀገር የሚሰሩ ሰራተኞች ናቸው። ኦፊስ ደግሞ ብራንች አላቸው በተለያየ ሀገር ማለት ነው። ስለዚህ እነዚህ ሰራተኞች ለምሳሌ አፍሪካ፣ ኤዥያ፣ ካናዳ እና ዩኤስኤ የሚመደቡ ሰራተኞች ቢሆኑ ለእነሱ ድሮፕ ዳውን በተን እንዴት እዚህ ጋር ሊስት ማድረግ እንችላለን ነው። ለምሳሌ ሁሌ ታይፕ ከምናደርግ ጀስት ድሮፕ ዳውን በተን ክሬት አድርገን ኤኒ ታይም ዳታ ማስገባት ብንፈልግ ጀስት ክሊክ በማድረግ መጠቀም እንችላለን ማለት ነው። እንዴት ነው ክሬት ማድረግ የምንችለው? ለምሳሌ እዚህ ጋር ሊስቱ ላይ እንደምታዩት ፈርስት ኔም ላስት ኔም አለ፣ ካንትሪ የሚል አለ እና ባዶ ነው፣ የት እንደሚመደቡ አይታወቅም። ስለዚህ እዚህ ጋር ሊስት አለ የት እንደሚመደቡ ኤዥያ፣ አፍሪካ፣ ካናዳ እና ዩኤስኤ ይላል። ስለዚህ ድሮፕ ዳውን በተን ክሬት ለማድረግ በቀጥታ ከዚህ ጀምሮ ከዲ2 ጀምሮ እስከ ዲ14 ድረስ ሃይላይት እናደርጋለን ማለት ነው። ከዛ በቀጥታ ዳታ የሚለው ታብ ላይ እንሄድና ዳታ ቫሊዴሽን የሚለውን ክሊክ አድርገን ዳታ ቫሊዴሽን የሚለውን ድጋሚ ክሊክ እናደርጋለን። እንደዚህ አይነት ዊንዶውስ እናገኛለን ማለት ነው። ስለዚህ ጀስት ሴቲንግ አለ፣ ኢንፑት ሜሴጅ አለ፣ ኢረር አለርት አለ። ስለዚህ ሴቲንግ ላይ እንዳለ ዲፎልት እንዳለ እዚህ ጋር ኦል ቫሊዩ አለው የሚለው ላይ ክሊክ በማድረግ የተለያዩ ኦፕሽኖች አሉ። እዚህ ጋር ሆል ነምበር፣ ዴሲማል፣ ቁጥር ማስገባት እንችላለን። ቴክስት ማድረግ፣ ዴት ማስገባት፣ ታይም ማስገባት እንችላለን እና ቴክስት ሌንግዝ ደግሞ ሬስትሪክት ማድረግ እንችላለን። ስለዚህ እኛ አሁን የፈለግነው ሊስት ስለሆነ ሊስትን ክሊክ እናደርጋለን ማለት ነው። ምክንያቱም ቢኮዝ እነዚህ ሊስቶች ናቸው፣ እነሱ ነው ማስገባት የምንፈልገው። ሶርስ የሚለው ላይ ደግሞ እነዚህን እንጽፋለን ማለት ነው። ማስገባት የምንፈልጋቸው ነገሮች አራቱንም ሀገር እንጽፋለን። ለምሳሌ አፍሪካ ያልኩኝ፣ ኤዥያ ያልኩኝ፣ ከዛ ካናዳ ያልኩኝ፣ ከዛ በኋላ ደግሞ ዩኤስኤ ያልኩኝ ማለት ነው። ዩኤስኤ ከዛ ቀጥታ ኦኬ ለዋለሁ ማለት ነው። ኦኬ ስለው አሁን እዚህ ጋር እንደምታዩት እዚህ ጋር ቀስት አመጣች፣ አያችሁ። አሁን ሁሉም ጋር ስንሄድ ድሮፕ ዳውን ሊስት አለ። ለምሳሌ እዚህ ጋር ክሊክ አድርጌ ሜሪ ዊሊያምስ የት ነው መመደብ የምትችለው? እዚህ ጋር ቀስቱን ክሊክ አድርጌ የፈለኩትን ክሊክ ማድረግ እችላለሁ። ካናዳ ከሆነ ካናዳ፣ ሁለተኛውም ላይ ክሊክ አድርግና ኤዥያ፣ ሶስተኛውም ላይ ክሊክ አድርጌ ዩኤስኤ ኦር ካናዳ፣ ሌላውም ላይ እንደዚሁ ክሬት በማድረግ የምንፈልገውን እንደዚህ ድሮፕ ዳውን በተን መስራት እንችላለን ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ በቀጥታ የምናደርጋለን። ለምሳሌ ይሄንን እዚህ ጋር ቴብል እንሰራለትና ኢንሰርት ታብ ላይ ወይም ደግሞ ፒቮት ላይ ሄደን ክሊክ እናደርጋለን። ኦኬ እንለዋለን በቀጥታ። ከዛ በዚህ መልኩ ካደረግን በኋላ ምን እናደርጋለን? ይሄንን ካንትሪ የሚለውን ከስር ከዲ2 እስከ ዲ14 ድረስ ያለውን ሃይላይት አድርገን ዳታ ላይ እንመጣለን ማለት ነው። ዳታ ላይ መተን ዳታ ቫሊዴሽን የሚላል እዚህ ክሊክ አድርገን ዳታ ቫሊዴት የሚለውን ክሊክ እናደርጋለን። በቀጥታ እንደ ቅድሙ እዚህ ጋር መተን ሊስት የሚለውን ክሊክ አድርገን እዚህ ጋር አሁን ታይፕ ከማድረግ ሌሎቹን ዩኤስኤ፣ አፍሪካ፣ ካናዳ የሚለውን ታይፕ ከማድረግ በቀጥታችን ቀስቷን ክሊክ እናደርግና እነዚህን ሃይላይት እናደርጋለን ማለት ነው። ከኤዥያ ከአፍሪካ ጀምሮ እስከ ዩኤስኤ የሚለውን እሱን ክሊክ ስናደርግ ገባ ማለት ነው። ከዛ ኢንተር እንጫንና በቀጥታ ኦኬ ስንለው ጠቅላላ ከዚህ ጀምሮ እስከዚህ ድረስ ያለው አሁን ድሮፕ ዳውን ሊስት ሰርቷል ማለት ነው። ለምሳሌ አሁን እዚህ ጋር ክሊክ አድርጌ ማስገባት ፈልግ ካናዳ፣ እዚህ ጋር ክሊክ አድርጌ እዚህ ጋር እንደገና ካናዳ፣ እዚህ ጋር ክሊክ አድርጌ አፍሪካ፣ ክሊክ አድርጌ እዚህ ጋር በድጋሚ ዩኤስኤ፣ እዚህ ጋር ክሊክ አድርጌ እዚህ ጋር ኤዥያ፣ እንደዚህ እያልኩኝ ድሮፕ ዳውን በተን ድሮፕ ዳውን ሊስት መስራት እንችላለን ማለት ነው። እና ኢትስ ቬሪ ኢዚ። የመጀመሪያው ፓርት ዋን፣ ይሄኛው ፓርት ቱ ላይክ በጣም ቀላል ነው እና በዚህ መልኩ ድሮፕ ዳውን ሊስት ሰርተን መጠቀም እንችላለን ማለት ነው። ጨርሻለሁ እንግዲህ ለዛሬ። በሚቀጥለው ቪዲዮ እስከምገናኝ ቸር ሰንብቱ። ላይክ፣ ሼር፣ ሰብስክራይብ አድርጉ። የትም ነኝ። ቻው።